ሰላም ሰላም ዲናችሁ ወድና የተከበራችሁ የዩቲዩብ ቻናሌ ተከታታዮች በሙሉ ሁሉ ሰላም ሁሉ ፒስ እኔ ያለውላችሁ እግዚአብሔር ይመስገን ይሁን ዛሬም በሌላ ቪዲዮ መጥቻለሁ በዚህ ቪዲዮ አብረን እንደምንማማር ተስፋ አደርጋለሁ ፕሊስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ሰብስክራይብ ስታደርጉ ከደውል ጋር ማለት ነው እሺ አሁን ቀጥታ ወደ ቪዲዮ እንግዲህ ትላንትና በሰራሁት ቪዲዮ ማለት ነው ዙም አድርጌ ላሳያችሁ እዚህኛው ፓርት 1 ላይ ማለት ነው እዚህ ይሄን የምታዩት ተብናይል ማለት ነው በዚህ ቪዲዮ ላይ ማለት ነው ፓርት 2ን ሰራላችኋለሁ በቀጣይ ደግሞ ፓርት 3ን ሰራላችኋለሁ ቃል ገብቼ ነበር ይሄው ዛሬ እሱን ነው ምንም ያያችሁ ማለት ነው እንዴት አርገን ተመልካቾችን ማግኘት እንችላለን ወይም ደግሞ 1000 ተመልካች ከአንድ ቦታ ወይም ከአንድ ሀገር ስፔሲፊክ ከሆነ ሀገር ላይ እንዴት ማግኘት እንችላለን የሚለውን ስቴፕ ባይ ስቴፕ አንድ ባንድ አሳያችኋለሁ ማለት ነው እንግዲህ ከዚህ በፊት ሰርቼ ነበር YouTube ቻናላችንን ለማሳደግ ብዬ ሁለት ሶስት ዌብሳይቶችን አሳይቻችሁ ነበር እሱ ነው የምንጠቀመው ማለት ነው ሌላ ምንም አይደለም አንደኛው ዌብሳይት ይሄ ነው ማለት ነው በዚህ ዌብሳይት ነው እናሳደገው ቪወሩን ከአንድ ቦታ ከዩናይትድ ስቴትስ ወይ ደግሞ ከዩናይትድ ኪንግደም ላይ ሀገሮችን ስፔሲፊክ ከሆነ ሀገር ላይ እንዴት ማግኘት እንችላለን የሚለውን ማሳያችሁ ምክንያቱም ከበዚህ ዌብሳይት ነው እንግዲህ ብሩን መንሰራው ማለት ነው ያው ትንሽ ወዝገብገብ ካለባችሁ ፕሊስ ፓርት 1ን ገብታችሁ በታዩት ደስ ይለኛል ትላንት የሰራሁት ማለት ነው ብሩን ቀጥታ ከባንክ ብዬ የሰራሁት ቪዲዮ አለ እሱን ገብታችሁ በታዩት ጥሩ ነው ኮሜንት ላይ ወይም ደግሞ ዲስክሪፕሽን ላይ አስቀምጥላችኋለሁ ወይም ሐሳብ መስጫ ላይ መጀመሪያ ላይ ፒን አድርጌ አስቀምጥላችኋለሁ እሱን ገብታችሁ እዩት አዲስ ከሆናችሁ ማለት ነው እሺ ምንድነው እናረጋው እንግዲህ በዚህ ዌብሳይት ነው ብር እናገኘው በዚህ ዌብሳይት ደግሞ ከ1000 ማለት ነው በ1000 ቪው ወይም ደግሞ በ1000 ክሊክ $14 እናገኛለን ማለት ነው እሱንም ከኬት ሀገር ነው እናገኘው ሚሊዮን ማውን አሳያቻለሁ እንግዲህ እንደምታዩት እዚህ ጋር ማለት ነው ከዩናይትድ ስቴትስ $14 በ1000 ክሊክ ወይም ደግሞ በ1000 just 1000 ሰዎች ብቻ ክሊክ ሲያደርጉልን $14 እናገኛለን ማለት ነው ከዩናይትድ ስቴትስም 10 ከካናዳ 5 ከአውስትራሊያ ደግሞ 8 እንዲሁም ደግሞ ስፔን ምናምን አሉ እዚህ ጋር ነገር ግን እኛ የምንፈልገው ከዩናይትድ ስቴትስ ከዩናይትድ ኪንግደም ካናዳና አውስትራሊያ ብቻ የሆኑ ሰዎችን እንዴት ለቅመን ማግኘት እንችላለን ለብቻ ሌሎች ሀገሮች ሳይጋሩን እነሱን ብቻ እንዴት ማግኘት እንችላለን እነሱ ሰዎች ብቻ እንዴት የኛን ዌብሳይት ማለት ነው ወይም ደግሞ ምንልክላቸው ሊንክ ክሊክ ያደርጉ እንዴት ብሩ ማብዛት እንችላለን የሚለውን አሳያችኋለሁ ማለት ነው የመጀመሪያ ዌብሳይት ይሄኛው ነው ማለት ነው እንግዲህ ስለዚህ ዌብሳይት አሳይቻለሁ በሁለተኛው የዩቲዩብ ቻናሌ ያው እዚህ ጋር እንደምታዩት ባስሌል ኤልያስ ሚላለ እሱንም ኮሜንት ላይ አስቀምጥላችኋለሁ ወይም ደግሞ ዲስክሪፕሽን ላይ አስቀምጥላችኋለሁ በዚህኛው የዩቲዩብ ቻናሌ እንግዲህ ስለነዚህ ዌብሳይት እንዴት አድርገን እዚህ ዌብሳይት ላይ አካውንት መክፈት እንደምንችል እንዲሁም ደግሞ እዚህኛው ዌብሳይት ላይ እንዴት አድርገን አካውንት ከፍተን ሰብስክራይብ ማግኘት እንችላለን ምናምን በየሰሩታለ እሱን ገብታችሁ እናንተ ደግሞ በሊንክ ከመታገኙትን ብር ማብዛት ትችላላችሁ ማለት ነው እንግዲህ ሊንኩን አስቀምጥላችኋለሁ ኮሜንት ላይ ወይ ዲስክሪፕሽን ላይ ማለት ነው እና ምንድነው እናረጋው መጀመሪያ እዚህ ዌብሳይት ላይ እንሄዳለን ማለት ነው ከዛም በኋላ እዚች ጋር ሎጊን እናረጋለን ያው እኛ አካውንት ስላለኝ እናንተ አካውንቱን ክፈቱ አካውንት አከፋፈት ነግራችኋለሁ ባስሌል ኤልያስ ከመባለው ሁለተኛው ዩቲዩብ ቻናል ላይ ገብታችሁ ልታገኙት ትችላላችሁ ከዛ እዚህ ጋር ዩዘር ኔም አለ ዩዘር ኔም አስገባለታለሁ ፓስወርድም እንደዛው እሺ ተመልካቾች እንግዲህ ሎጊን አድርጌ ገብቻለሁ ማለት ነው አሁን ምንም እናረጋው እዚህ ጋር አድሚ ላለ ማለት ነው ዙም አድርጌ ላሳያችሁ ያው እዚህ ጋር ምን እንጠቀመው just ለሰብስክራይብ ብቻ ነበር እኔ ግን just ዛሬ ደግሞ ዌብሳይቴን ነው ማለት ነው ወይም ደግሞ የምለቀው ሊንክ እዚህ ላይ ማለት ነው ነው ማሳደገው ማተብር ነው ማሳደገው ስለሆነ አድ ኢንድ ማኔጅ ፔጅስ ሚላለ ማለት ነው እሱን አንዴ ክሊክ እናረጋለን እሺ ጋይስ እንግዲህ እዚህ ጋር ክሊክ አረግን በኋላ እዚህ ጋር ያስመረጠና ማለት ነው በየትኛው ፕላትፎርም ነው ማስገባት መፈልጓለኝ እኔ ዌብሳይት ቪው ሚላለ ዌብሳይት ቪው ሚለውን እሱን አንዴ ክሊክ እናረጋለን እሺ ጋይስ እንግዲህ እዚህ ጋር መጥቻለሁ ወርታይ ዝቀነልና እዚህ ጋር ሳይት URL ሚላለ ማለት ነው ሳይት URL ሚለውን እናስገባለን መጀመሪያ ወደ ዌብሳይቱ እንሄዳለን ማለት ነው ወደ ዌብሳይታችን እንሄድና ለምሳሌ አሁን እኔ የፈለኩት ጎግል ላይ እንሄድና ፈኒ ፒክቸር እንላለን ፈኒ ፒክቸር ብዬ ሰርች አደረኩኝ ከዛም በኋላ እዚህ ጋር ከሚመጣልኝ ለምሳሌ የሚስተር ቪኒዮ ፍለፊት ያለው ወይ ደግሞ ይባል ሙዙ እንደውም ላርገው ባል ሙዚ አንዱን ፒክቸር ትመርጣላችሁ ማለት ነው ያው ይሄንን ሰውዬ አለው ላይ ራይት ክሊክ ነካና ኮፒ ሊንክ አድሬስ ያው እሱን ክሊክ እናረጋለን ማለት ነው ከዛ ወዴት እንሄዳለን ማለት ነው ወደ ብር ምናገኝበት ዌብሳይት እንሄዳለን ማለት ነው እንግዲህ የዚህን ፓርት 1 ላይ ገብታችሁ እዩ ብያለሁ ይሄንን አካውንት ብር መስሪያውን እንዴት መክፈት እንደሚቻል ማለት ነው አካውንቱን እንዲሁ ዌብሳይት ሊንኩን ማግኘት ፈልጉ ከሆነ ሁለት መጀመሪያው ላይ ልክ እዚህኛው ላይ ማለት ነው እዚህ ቪዲዮ ላይ ታገኙታላችሁ ገብታችሁ ይት ኮሜንት ላይና ዲስክሪፕሽን ላይ አስቀምጥላችኋለሁ ከዛም በኋላ እዚህ ጋር ሾርት ሚለው ላይ ራይት ክሊክ ፔስት እናረጋለን ሾርተን ምትሏን እሱን አንዴ ክሊክ እናረጋለን ከዛ ይሄ ዌብሳይት የሚሰጠንን ሊንክ እሱን ኮፒ እናረግና ወዴት እንሄዳለን ማለት ነው ወደዚህ ዌብሳይት እንመጣለን ማለት ነው ወደዚህ ገንዘብ ምናበዛበት ዌብሳይት ላይ እንመጣለን ከዛም በኋላ እዚህ ጋር ሳይት እንትን ሊንኩን እናስገባለታለን ማለት ነው ከዛ እዚህ ጋር ሊንክ ዲስክሪፕሽን ሚላለ ማለት ነው እዚህ ጋር በእንግሊዘኛ እናንተ የፈለጋችሁትን ነገር ትጽፋላችሁ ለምሳሌ መጀመሪያ ሊንኩን ክፈቱት ከዛም በኋላ 5 ደቂቃ ጠብቁትና
ስኪፕ ማድረግ ትችላላችሁ ምናምን ብላችሁ እዚህ ጋር ትጽፋላችሁ። ምክንያቱም ልክ ሰዎቹ የኛ ሊንክ ሲናቁ ማለት ነው ለአምስት ሰከንድ የሚሆን ትንሽ ትሽከረከራለች፣ የሆነች ማስታወቂያ ትገባለች በመሀል ላይ የሆነ ፒክቸሮች ምናምን ሲመጡ እነሱን ሲያዩልን ነው። ገብቷችኋል? እነሱ ሲታዩ ነው እኛ ገንዘብ የሚከፈለም ማለት ነው። ስለሆነ አንድ አምስት ሰከንድ ያህል ቆዩ ምናምን ብላችሁ እዚች ጋር ቴክስት ታደረጉላችኋላችሁ ማለት ነው። ከዛም በኋላ ለአንድ ሰው ምን ያህል ፖይንት ነው መክፈል የምችለው አለኝ እዚህ ጋር። እኔ የምፈልገው ለአንድ ሰው መክፈል የምፈልገው ስንት አረጓለሁ? ሶስት። ከፈለጋችሁ ሁለትም ማድረግ ትችላላችሁ፣ ሁለት ታረጉታላችሁ። እናንተ ደግሞ ጭራሽ 21 ወይ ደግሞ ወደዚህ አካባቢ ካረጋችሁት በሰከንድ ነው፣ በቃ በፍጥነት ነው ሰው ፖይንቷን ለማግኘት ስለሚፈልግ ማለት ነው የእናንተ ዌብሳይት ገብተው ያዩላችኋል ማለት ነው። ስለሆነ እኔ ጀስት ለኤግዛምፕል ነው ሁለት አረጓለሁ፣ ምክንያቱም እኔ በቂ ፖይንት እዚህ ጋር አላሰባሰብኩም። አምስት ፖይንት ስላለኝ ምን አረጋለሁ? ለአንድ ሰው ሁለት ፖይንት እየከፈልኩ ላለሁ። ከዛም በኋላ አድ ዩአር ይለዋለሁ ማለት ነው። ተመልካቾች እንግዲህ እንደምታዩት ማለት ነው የዌብሳይት ሊንኩ ገብቷል ማለት ነው። ይኸው እዚህ ዌብሳይት ላይ ገብቷል ማለት ነው። ቪው ደግሞ ልክ አንድ ሰው የእናንተን አሁን ያስገባችሁትን ሊንክ ማለት ነው እሱን ክሊክ ሲያደርጉ ይመዘግብላቸዋል፣ ምን ያህል ሰው ሊንካችሁ እንደነካ። ስታተስ ይላል ደግሞ አክቲቭ ይላል ማለትም አሁን ለምሳሌ ይህን ቪው ሂድ ወይም ደግሞ ማንም ሰው እንዳያየው ለጊዜው ብደብቀው እዚህ ጋር ዲሰብል ምናምን ይላል ማለት ነው። ነገር ግን አክቲቭ ነው የሚለው ሰው። እዚህ ጋር ደግሞ ለአንድ ሰው የምከፍሉትን እዚህ ጋር ያሳያል። አሁን እዚህ ጋር በጣም ወሳኝ የሆነ ሚስጥሩ ነው የምነግራችሁ ማለት ነው። እዚህ ጋር ታርጌት ይላል፣ ታርጌት ይልና ወርልድ ይላል ማለት ነው። እቺ ኤዲት የምትለዋን እሷን አንዴ ክሊክ እናደርጋለን። እሺ ተመልካቾች እንግዲህ እንደምታዩት እዚህ ጋር ማለት ነው በጣም ብዙ ሀገራቶች አሉ ማለት ነው። እዚህ ጋር በጣም ብዙ ሀገራቶች አሉ። አሁን እኛ የምንፈልገው ከየት ሀገር እንዲታይልን ነው የሚለውን አሳያችኋለሁ። መጀመሪያ ወደ ብር የምናገኝበት ዌብሳይት እንሄዳለን ማለት ነው። ከዛም በኋላ ወደታች አንዴ ዝቅ እናደርገዋለን። ከዛ ለማስታወስ ያክል ነው ፔ አውት ሬት የሚለውን እርሱን አንዴ ክሊክ እናደርጋለን። ከዛ ወደዚህ ያመጣኛል ማለት ነው። ወደታች ዝቅ አድርጎና በአንድ ሺህ ክሊክ በጣም ብዙ ተከፋይ የሆኑ ሀገር የትኛው ነው ይለኛል። ዩናይትድ ስቴትስ ናት፣ አንዱ አሜሪካ ናት፣ ዩናይትድ ኪንግደም፣ ካናዳ ና አውስትራሊያ። ያው እነዚህም አራቱም መያዝ አለባችሁ ማለት ነው። አራቱም መያዝ አለባችሁ ስለሆነ እኔ ዩናይትድ ስቴትን መጀመሪያ ዩናይትድ ስቴትን አስገባለሁ ማለት ነው። ያው ወደታች ዝቅ ትሉና ወደዚህ ዌብሳይት እንመጣና ዩናይትድ ስቴትን እንፈልጋታለን። ያው እዚህ ጋር እንደምታዩት ዩናይትድ ስቴት አለች። ዩናይትድ ስቴትን ክሊክ እናደርጋለን። ቅድም ደግሞ ያየው ካናዳ ና ዩናይትድ ኪንግደም እናያየ ነው። እስቲ አንዴ ካናዳን እንፈልጋት። ያው እንግዲህ እንደምታዩት ካናዳ አለች። ካናዳን እንናካታለን ማለት ነው። ዩናይትድ ኪንግደም እዚህ ጋር ካለች ይኸው ዩናይትድ ኪንግደምም አለች። ሌላ ደግሞ ሀገር ምንድን ነበር? እስቲ ገብተን እንየው። አንድ ሀገር አለች ደግሞ ያው አውስትራሊያ አለች ማለት ነው። አውስትራሊያንም ሄደን እንፈልጋታለን። ያው እዚህ ጋር እንደምታዩት አውስትራሊያንም አገኘዋት ማለት ነው። ከዛ እንዲህ ካደረግን በኋላ ልክ እንደዚህ ሀገራቶቹን ከመረጥን በኋላ እኛ ስፔሲፊክ ማግኘት የምፈልገውን ሀገር ከመረጥን በኋላ እዚህ ጋር ሴቭ እናደርጋለን። አሁን ለምሳሌ እናንተ አይኔ አውስትራሊያ ምናምን አልፈልግም ጀስት ዩናይትድ ስቴትን ብቻ ነው የምፈልገው ካላችሁም ደግሞ ሁል እዚህ ጋር ክሊክ ያደረጋችኋችሁን እነሱ መልሳችሁ ሃንክሊክ ነው የሚባለው ሃንቼክ ማለት ሃንቼክ ታደርጉታላችሁ ማለት ነው። እዚህ ጋር ዩናይትድ ኪንግደም ካናዳ የሆኑትን እንዳለ መልሳችሁ ራይት የሆነውን አጥፍታችሁ ከዛ እዚች ጋር ሴቭ ምትላለች፣ ሴቭ ምትለዋል እርሷን አንዴ ክሊክ እናደርጋለን። እሺ ጋይስ አሁን ማለት ነው ከዚህ በኋላ አሁን በመረጥናቸው ሀገራቶች ብቻ ነው ሰዎቹ ክሊክ የሚያደርጉልን ማለት ነው። ለምሳሌ በጣም ብዙ ፖይንት መሰብሰብ አለባቸው ይህን ስራ ለመስራት ማለት ነው። ያው ቀላል ነው፣ ጀስት እየገባችሁ ዩቱብ ቻናሎችን ሰብስክራይብ እያደረጋችሁ በቶሎ ማለት ነው። ያው እዚህ ጋር እንደምታዩት ይህንን ዩቱብ ቻናል ሄጄ በዚህ መልኩ ያመጣልኛ ሰብስክራይብ አድርገዋለሁ ማለት ነው። ከዛም በኋላ በኤክስ አጠፈዋለሁኝ። ከዛ እዚህ ጋር ፖይንት ይደመርልኛል። ያው አይታችሁታል፣ ይሄ ፖይንት ይደመራል ማለት ነው። ይሄ ፖይንት በዝቶ ለምሳሌ በጣም ብዙ ፖይንት እንደዚህ ተሰበሰቡና ማለት ነው ዌብሳይቱ ማለት ነው እናንተ ዌብሳይት አልኩ ሶሪ፣ ከዚህ ያመጣችሁትን ማለት ነው ይህንን ፎቶ ሾርት ያረጋችሁበትም ሊንክ ማለት ነው ከዚህ እያመጣችሁ ሾርት ያረጋችሁትን ሊንክ እዚህ ላይ እያስገባችሁ በጣም ብዙ ገንዘብ መሰብሰብ ትችላላችሁ ማለት ነው። እሺ ገንዘቡ ስንት ሲደርስ ነው ማውጣት የሚችለው ብላችሁ ካላችሁ ደግሞ እዚች ጋር ቀጥታ ሾርተን ላይ ቀጥታ ከርሰራችሁ ስታደርጉ ዊዝድራው የሚላለ ዊዝድራው የምትለውን እሷን አንዴ ክሊክ እናደርጋለን። ምን ያህል ስንደርስ ብሩ ማውጣት እንደምችል ለማሳየት ያክል ነው። ከዛ ወደታች አንዴ ዝቅ እንላለን። እንግዲህ እዚህ ጋር ያገኘሁት ሳንቲም ነው፣ በሪፈራል ብቻ ነው ያገኘሁት። በሪፈራል ያገኘሁት ገንዘብ ነው። እናንተ ደግሞ ከሪፈራል በበለጠ ደግሞ እዚህ ጋር በምታገኙት ከነዚህ ዌብሳይት በምታገኙት ብር ማብዛት ትችላላችሁ። እንደገና ደግሞ መጨረሻ ላይ አሁንም አንድ ቦነስ አሳያችኋለሁ ማለት ነው። ከዛም በኋላ እሺ ተመልካቾች ልክ ምን ያህል ነው ብሩ ማውጣት የሚችለው ካለ $5 ማለት ነው ከሰራችሁ፣ $5 ከሰራችሁ ወደ ፔፓል እና ዌብ መኒ ማስተላለፍ ትችላላችሁ ማለት ነው ወደ ፒዮነር አካውንታችን። ያ ማለት ደግሞ ከፒዮነር ቀጥታ ወደ ባንክ ማስተላለፍ ስለምንችል
ወደ ፒዮነራችን ደግሞ ማስተላለፍ የምንችለው $20 ስንደርስ ነው ማለት ነው። $20 ከደረሰን በኋላ ፔመንት ይፈጸምልና ማለት ነው። በፈለግ ነው ፔመንት ሜትድ አዘን ብሩ መቀበል እንችላለን። እንዴት ነው ፔመንት መቀበል የምንችለው ካላችሁ አሁንም እዚሁ ቪዲዮ ላይ ሰርቻለሁ። ድጋሚ መስራት ስለማይጠበቅብኝ ነው። እዚህ ላይ ገብታችሁ ማየት ትችላላችሁ። ስለዚህ ዌብሳይት እንዴት ገንዘብ ማግኘት እንደሚቻል ሁሉ በዚህ ቪዲዮ ላይ አብራርቻለሁ። ዛሬ ፓርት 2 ስለሆነ ድጋሚ የፓርት 1ን አልደግምላችሁ ማለት ነው። ሌላው ቦነስ ምንድነው ማለት ነው? ይሄንንም አስተምር የነበረ በሁለተኛው የዩቲዩብ ቻናሌ ፓስሌል ኤሊያስ በሚባለው እዚህ ላይ ገብታችሁ ልታገኙት ትችላላችሁ ማለት ነው። እንዴት እንደሚከፈት አካውንቱ ስለሆነ እዚህ ጋር ትራፍ አፕ ሚላለ። ይሄም ደግሞ እንደዛው ገንዘብ ምናሰባስበበት አንደኛው ዌብሳይት ነው ማለት ነው። ሶ ምን እናረጋለን? ልክ ይሄኛው ላይ ማለት ነው። አሁን እዚህ ጋር ዌብሳይት ትዊተር ምናምን አሉ እዚህ ጋር ከተደረደሩት ውስጥ እኛ አሁን ገንዘባችንን ልንሰራ ወይም ደግሞ ልናበዛ ስለሆነ ዩቱባችንን አይደለም እዚኛው ዌብሳይት ላይ ገብተን የምናበዛው በዌብሳይት ስለሆነ ዌብሳይት ላይ እሱን አንዴ ክሊክ እናደርጋለን ማለት ነው። ዌብሳይት ላይ እንደዚህ ከገባን በኋላ ያው እዚህ ጋር እንደምታዩቸው የተለያዩ ዌብሳይቶች አሉ ማለት ነው። እነዚህ ዌብሳይቶች አንዴ ክሊክ ባረግላቸው ማለት ነው እነሱ ለእኔ ፖይንት ይሰጡኛል። እነሱን ደግሞ በዛው ከዌብሳይታቸው ላይ ወይም ሞኔታይዝ ከሆነላቸው እነዛው ገንዘብ የሚያገኙበት ነው ማለት ነው። እኛም ልክ እንደነሱ ዌብሳይታችንን እዚህ ጋር እናስገባለን። ልክ እንደዚህኛው ማለት ነው። ልክ እዚህ ዌብሳይት ላይ እንዳስገባ ነው እዚህ ላይም እናስገባለን። ያው በአንድ ድንጋይ ሁለት እንደማለት ማለት ነው። ሁለት ወፍ መተው ነው የሚባለው። ልክ እንደዛ ማለት ነው። ከዛ እዚህ ጋር አድ ዌብሳይት ሚላለ። ዙም አድርጌ ላሳያችሁ። እዚህ ጋር ማይ ዌብሳይት እና አድ ዌብሳይት ሚላለ ማለት ነው። ስለሆነ እኛ አድ ዌብሳይት ሚለውን እርሱን አንዴ ክሊክ እናደርጋለን። እሺ ተመልካቾች፣ ከዛም በኋላ እዚህ ጋር ምን ያመጣልን ማለት ነው? ሊንክ አስገባ እያለ ነው እንግዲህ እዚህ ጋር የሚለው ማለት ነው። ሾርት የሆኑ ሊንኮችን ማስገባት አይቻልም ምናምን እያለ ነው። ነገር ግን ይቀበላል ማለት ነው። ሞክሬ ስለሰራልኝ ነው። ስለሆነ ምን እናደርጋለን? እስቲ ሌላ ፒክቸር ደግሞ እንሞክር። ፎር ኤግዛምፕል ለማየት ያክል ይሄንን ማለት ነው። የዚህኛውን ራይት ክሊክ ላይ ወደ እናደርጋለን። ራይት ክሊክ፣ ከዛ ኮፒ ሊንክ አድሬስ፣ ከዛ ወዴት እንሄዳለን ማለት ነው? ብር የምናገኝበት ዌብሳይት ላይ እንሄዳለን ማለት ነው። ልክ እዚህ ላይ እንገባና ሊንኩ ኮፒ ፔስት እናደርጓለን። ሾርትን የምትሏን እሷን አንዴ ክሊክ እናደርጋለን። ከዛ ዌብሳይት የሚሰጠንን ሊንክ ይህንን ኮፒ እናደርግና ወደዚህ ዌብሳይት እንመጣለን። ከዛም በኋላ እዚች ጋር ራይት ክሊክ ፔስት እናደርጋለን ማለት ነው። ከዚህ ሾርት ያደረግነውን እዚህ ጋር እናስገባለን። ነገር ግን እዚህ ጋር ሾርት የሆኑ ሊንኮችን አይፈቀድም ምናምን ነገር ይላል። እኛ ግን ዝም ብለን እናስገባዋለን ስለሰራልኝ ነው ለራሴ። ከዛም በኋላ ኮንቲኒው እንለዋለን። እዚህ ጋር እንደምታዩት 10 ሰከንድ ያህል ጠብቁ እያለ ነው። ያው 10 ሰከንድ 6 እየቆጠረ ነው። ከዛም ቬሪፋይ ያደረግልናል ወዲያው። እሺ ተመልካች፣ እንግዲህ እንደምታዩት አስገብቶልናል ማለት ነው። ዌብሳይት ታይትሉ ምን እንበለው? አለም ፈኒ ፒክቸር አልኩት። ፈኒ ፒክቸር የፈለጋችሁትን ቴክስት እዚህ ጋር ታስገባላችሁ። ሴሌክት ካታጎሪ ለማለት ነው። ካታጎሪውን እንመርጥለታለን። ኢንተርቴንመንት እንለዋለን። ከዛም በኋላ እዚህ ጋር ዲስክሪፕሽን ወይም ደግሞ የሆነ ነገር ጻፉ እያለ ነው። ከዛ ቅድም እዛ ጋር የጻፍ ነው ማለት ነው። እዚህ ዌብሳይት ላይ ያስገባነውን ቴክስት ማለት ነው እዚህ ጋር እናደርጋለን። ደግመን እንጽፈዋለን ማለት ነው። ሊንኩን ክፈቱት። ከዛም በኋላ 5 ሰከንድ ቆይታችሁ ስኪፕ ማድረግ ትችላላችሁ ምናምን ብላችሁ በእንግሊዝኛ እዚህ ጋር ትጽፋላችሁ ማለት ነው። ከዛ እዚህ ጋር አድ ዌብሳይት የሚለውን ክሊክ እናደርጋለን። እሺ ተመልካቾች፣ እንግዲህ እንደምታዩት ማለት ነው እዚህ ጋር ለአንድ ሰው 50 ፖይንት እየከፈላችሁ ማለት ነው ቪዚተር ማግኘት ትችላላችሁ ወይም ደግሞ ተመልካች ማግኘት ትችላላችሁ። የእናንተ ዌብሳይት ክሊክ ያደርጉላችኋል። እናንተ ደግሞ እዚህ ጋር ባላንሳችሁ ይቆጥራል ማለት ነው። ባላንሳችሁ እዚህ ጋር ይቆጥራል። እነሱ እዚህ ጋር ምን ያደረጉላችኋል ማለት ነው ክሊክ ያደረጉላችኋል። ክሊክ ያደረጉላችሁን ሰዎች ቪዚተራችሁን እዚህ ጋር ማግኘት ትችላላችሁ ማለት ነው። ለምሳሌ በጣም ብዙ ፖይንት ሰብስባችሁ ደግሞ ልክ ከጨረሳችሁ በኋላ ኢነብል ምትሏን እሷን ዲሰብል ማድረግ ትችላላችሁ ማለት ነው። ዲሰብል ካረጋችሁ በኋላ ኤዲት ፖይንት ኤንድ ስታትስ የሚለውን እሱን ክሊክ አድርጋችሁ ማውጣት ትችላላችሁ ማለት ነው። እንደምታዩት ዲሰብል ሆኗል ማለት ነው። እዚህ ጋር በፊት የነበረኝ ፖይንት ጨርሸዋለሁ። እዚህ ጋር ፈኒ ፒክቸር ብዬ ሌላ ሾርት አድርጌ ነበረ፣ ሌላ ሊንክ ሾርት አድርጌ ነበር፣ ለዛ ነው ማለት ነው። እና ጋይስ እንግዲህ ይህንን ሁለቱ ዌብሳይት እንዴት አድርገን መክፈት እንችላለን፣ አጠቃቀሙንም ማለት ነው በዚህ ይህን ነው ይህኛውን ዌብሳይት እንደገና ደግሞ ይህንን ዌብሳይት አስተምር ያለው እንዴት መክፈት እንችላለን፣ ኢቨን ለሰብስክራይብ ራሱ ማግኘት የምንችልባቸውን ሚንሶችንም እዚ አስተምሬበታለሁ ማለት ነው። ያው እዚህ ጋር ፓስሌል ኤሊያስ በሚባለው የዩቱብ ቻናሌ ለቅቄዋለሁ ማለት ነው። ገብታችሁ ቼክ ማድረግ ትችላላችሁ። ስለዚህ ዌብሳይት ደግሞ ግራ ለገባችሁ ከሆነ ደግሞ ፓርት ዋን ላይ ስለሰራሁት ያው እዚህ ፊት ለፊት ማለት ነው ፓርት ዋን ላይ ስለሰራሁት ገብታችሁ ማየት ትችላላችሁ ማለት ነው። እንግዲህ ፓርት ቱ ሰራላችኋለሁ ያልኩት ቪዲዮ ይህንን ይመስላል ማለት ነው። ፕሊዝ እስካሁን ድረስ ሰብስክራይብ ያላረጋችሁ ቻናሌ ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ ስታደርጉ ከደውል ጋር ማለት ነው በአንድ ቀን በሁለት ቀን ልዩነት የመለቃችሁ ቪዲዮዎች ቀጥታ እናንተ ጋር ይደርሳል። ሰላም ለእናንተ ይሁን። ቻው።